ከኢዴፓ ፈንግጠው የወጡ አራት ግለሰቦች በምርጫ ቦርድ ፍጹም ህገወጥ የሆነ ትብብር የፓርቲውን ጽህፈት ቤቶች፣ በባንክ የተቀመጠ ገንዘብ፣ መዛግብትና ማህተም ያለ አግባብ በህገ ወጥ መንገድ እንዲረከቡ መደረጉን ቀደም ሲል መግለጻችን ይታወሳል። እነዚህ አራት ግለሰቦች ኢዴፓ ከግንቦት ሰባት ጋር እንዲዋሃድ የኢዴፓ ጠቅላላ ጉባኤ ተሰብስቦ እንደወሰነ አድርገው የሐሰት መረጃ በማቅረብ ከላይ የዘረዘርናቸውን የፓርቲውን ንብረቶች በፓርቲዎች ውህደት ሳይሆን በግለሰቦች ስብስብ ለተቋቋመው ኢዜማ አስረክበዋል። ኢዜማም ያለምንም ህጋዊ መሰረት እነዚህን የኢዴፓ ንብረቶች እየተጠቀመባቸው ይገኛል። በዚህ ምክንያት ፓርቲያችን የዕለት ተዕለት ስራውን በአግባቡ ለማከናወን ስለተቸገረ በኢዜማ ላይ ክስ መስርቶ ንብረቶቹን ለማስመለስ ወስኗል። ነገር ግን ኢዜማ በእርግጥም እንደ ስሙ ለህግና ለፍትህ የቆመ ፓርቲ ከሆነ አራቱ ግለሰቦች የፈጸሙት ድርጊት የማጭበርበር ወንጀል መሆኑን ተገንዝቦ ንብረቶቹን ለኢዴፓ እንዲያስረክብ አስቀድሞ ጥያቄ እንዲቀርብለት ተወስኗል። በሀገራችን በተፈጠረው ከፍተኛ የአመራር ድክመት፣ በጽንፈኝነትና በተካረረ የብሔር ፖለቲካ ምክንያት ኢትዮጵያና ኢትዮጵያዊነት በአሁኑ ወቅት ከፍተኛ አደጋ ውስጥ እንደሆኑ ስራ አስፈጻሚው ተገንዝቧል። አገርንና ህዝብን ከዚህ አደጋ ለመታደግ እንዲቻል ኢዴፓ ለህዝብ እኩልነትና ለአገር አንድነት የሚያደርገውን ትግል ከመቼውም ጊዜ በላይ አጠናክሮ መቀጠል የሚገባው ወቅት ላይ መሆኑን ተገንዝቦ በሰባተኛ ድርጅታዊ ጠቅላላ ጉባኤው በሁለንተናዊ መልኩ ተጠናክሮ የሚወጣበትን ስራ በትጋት ለማከናወን ወስኗል። ስራ አስፈጻሚ ኮሚቴው መጪውን አገራዊ ምርጫ አስመልክቶ ባደረገው ግምገማ አገሪቱ ውስጥ አስተማማኝ ሰላምና መረጋጋት ባለመኖሩ፣ የአገሪቱ መንግስት በሁሉም የአገሪቱ ክፍል ህግና ስርዓትን በብቃት ለማስከበር ባለመቻሉ፣ የአገሪቱ መንግስት የለውጥ ሂደቱን ውጤታማ ሊያደርጉ የሚችሉና ከመጪው የምርጫ በፊት መከናወን የሚገባቸው ከብሔራዊ መግባባት ጋር በተያያዙ በርካታ ስራዎች በብቃት ስላልተሰሩ፣ ለገባንበት ፖለቲካዊ ቀውስ መሰረታዊ ምክንያት የሆኑ መዋቅራዊ ችግሮች ማለትም ህገ መንግስቱና የአገሪቱ አስተዳደራዊ አከላለል መዋቅራዊ መፍትሄ ገና ስላላገኙ፣ የኢትዮጵያ ብሔራዊ ምርጫ ቦርድ በአገሪቱ ነጻና ፍትሐዊ ምርጫ ለማካሄድ በሚያስችል ዝግጁነት ላይ ስላልሆነ ምርጫው እነዚህን ተግባራት በአግባቡ ለማከናወን ለሚያስችል ጊዜ መራዘም እንዳለበት አምኖበታል። ሆኖም እነዚህ አገራዊ ኃላፊነት የማይሰማቸው የኮንፌዴሬሽን ኃይሎች በሆነ ምክንያት አሸናፊ ሆነው ምርጫው የሚካሄድ ከሆነ ግን ኢዴፓ የሁልጊዜም ተሳትፎ መርሁን መሰረት በማድረግ በምርጫው አቅሙና ሁኔታው በፈቀደ መጠን ተሳታፊ ይሆናል። ባለፉት ዓመታት በገጠመው የህልውና ፈተና ምክንያት ኢዴፓ ምንም አይነት ድርጅታዊ ስራ ሳይሰራ በመቆየቱና ለመጪው ምርጫ የቀረው ጊዜም በጣም አጭር በመሆኑ በዚህ አጭር ጊዜ ውስጥ በመላ አገሪቱ በቂ የምርጫ ተሳትፎ ሊያደርግ እንደማይችል ይገነዘባል። ስለሆነም በመጪው ምርጫ ዋናው ትኩረቱን አዲስ አበባ ከተማ ላይ በማድረግ በ1997 ዓ.ም እንዳደረገው ሁሉ የአዲስ አበባ ምክር ቤትን በድጋሚ በምርጫ አሸንፎ ለመረከብ የሚያስችለውን ዝግጅት ለማድረግ ወስኗል።